በደቡብ ጎንደር ዞን የፎገራ ወረዳ ነዋሪው አቶ ገብሬ ጄቱ በስልክ ለዶች ቬለ እንደገለጹት በከፍተኛ ዝናብ ምክንያት የሃይቁ ውሃ ወደ ኋላ በመመለሱ በርሻ ማሳቸውና በመኖሪያ ቤታቸው ላይ ከፍተኛ ጉዳት አድርሷል። ያገጠራ አበለነኝ ባርጀጎት ነው ችግሩ ያለ ባርጀና ከንደዚህ አባጋሾ ያው ዳሞት የሚባል ሀገር ምንም መጨረሻ የለም በቃ ግለቱን ነቅለን ወፍጃው ነው በቃ ንፋሱ ጋራ ማበሉ ጋራ ይፈጥየር ነው በቃ ዶክተብሉ አንዱ ያየ ሩዝ የሚባል ነበር አዝመራችን ሩዝ የሚባል አዝመራ የመጨረሻ ሰዓት የለም ሁለተኛው ደረጃ ሌላው ቆርቆ የህዝቡ ቤት የመጨረሻ ዛሬ ወድሞ በአልጋ ከልክ ሰው በአልጋ ነበር አሁን በቃ የመጨረሻውን ሳምንት የሚያስወጣን ዛሬ ማበሉ ቢለን መጨረሻ በቃ ቤቱን ነቅሎ ይፈጥየር ነው። አቶ ደሞዝ ጸጋ የተባሉ የወረዳው ነዋሪ ሜዳዎቹና የእንስሳት መኖ በውሃ በመጥለቅለቁ እንስሳቱ በምግብ እጥረት እየተጎዱ እንደሆነ ተናግረዋል። ታራባር ነው ገንፍሎ የመጣ ያው አዝመራችን ሩዝ አዝመራ ነበር እሱ ወድማኒ ሁለተኛ ደግሞ ያው ከብቶች የሚበሉት ያተው መኖ ዛሬ በውሃ ተጥለቅልቆ ነው ያለ ሶስተኛ ያው በበሽታ ከብቶችና አሁን እየተበከሉ ነው ያለ በከፍል ግማሽ ያገጠራ ያለ ቤት አንዴ ቤት ተናገት አይገኝም የሞተ ብቻ ሁለት ያለ ሰዎች ያው በዚያው በንዶቹ ምክንያት መንግስት እስካሁን ያደረገው ምንም አይነት እርዳታ እንደሌለ ነው አርሶ አደሮቹ የሚናገሩት። እርዳታ መጣ ይላሉ መኮረኝና ለልጆች የሆነ ብስኩት እኔ ምን አይነት እንደሆነም አልገባንም ገና ነው ምንም ዝለያ እንደ ነገር እኔ እንዴት እንደሆነ ተቸጋግሮ ነው ያለ መጠለያም አለ ተውሎ ነበር መጠለያው ማልተዘጋጀልንም ህብረተሰቡም እዚያው ሰምቶ ሊቀር እየፈለገ ነው። ኧረ እንደ እሱን ያለመ ነገር የለም ብስኩት ብቻ መጣን ተባልም ያለንም ቢሆን አሁን ህብረተሰቡ ወጥተውም ትናንትም ዛሬም እየወጣ ነው ያለ የሰጠው የለም። የፎገራ ወረዳ የቅድመ ማስጠንቀቂያና ፈጣን ምላሽ ቡድን መሪ ወይዘሮ ሙሉ ነሻስረስ ተጠይቀው በሰጡት ምላሽ አንዳንዶቹ በውሃ ከተከበቡበት አካባቢ ለመውጣት ፍላጎት ስለሌላቸው እንጂ እርዳታ ተዘጋጅተው እየጠበቃቸው እንደሆነ አመልክተዋል። አሉ እንጂ ከየነሱማ ትምህርት ቤቱ ላይ እንዲጠለሉ ተደርጓል። ዛሬም ሰው ሂዷል። ትምህርት ቤት ከመጡ የትምህርት ቤቱ ተጠድቶ በደንብ እየጠበቃቸው ነው መሄድ ይችላሉ። በአሉበት ይሰራጭ እንዴ አልወጡም እኮ ውጡ እየተባሉ ስላልወጡ ነው እንጂ ከወጡ ዝግጁ ነው የነሱ እዛው ላይ ነው አመካጅኑ ሂዶ ተቀምጦላቸዋል። የሚረሽ ናቸው ከወጡ ወዲያውን ይሰራጭ። የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ምክትል ዳይሬክተር ወይዘሮ ህሊና መብራቱ ለዶቼ ቬለ እንደተናገሩት ጣና ሐይቅ ሞልቶ ወደ ኋላ በመፍሰሱ ያስከተለውን ጉዳት በተመለከተ እንዲህ ብለዋል። ጣና ወደ ኋላ ፈሶ የጎዳቸው አካባቢዎች በደቡብ ጎንደር ዞን ወደ 3 ወረዳዎች ናቸው። በማዕከላዊ ጎንደር ደግሞ አንድ ወረዳ ላይ ነው ችግሩ የደረሰው። የደረሰው ጉዳት ቀላል የሚባል አይደለም። የሁለት ህጻናት ህይወትም በዚህ ምክንያት አልፏል። በዚህም እንግዲህ ወደ 16 ቀበሌዎች የመጥለቅለቅ አደጋ አጋጥሟቸዋል። ከ15000 በላይ ነዋሪዎች ደግሞ ለእርዳታ ተዳርገዋል ማለት ነው። አካባቢያቸውን ለቀው ለችግር እንዲዳረጉ ምክንያት ሆኗል። ከ9000 በላይ ሄክታር መሬት ደግሞ ከጥቅም ውጭ ወጥቷል ማለት ነው። ወይዘሮ ሊና እንደሚሉት ለተፈናቀሉ አርሶ አደሮች አስፈላጊው ድጋፍ እንዲደርሳቸው በክልሉ አደጋ መከላከልና ምግብ ዋስትና ኮሚሽን በኩል ጥረት እየተደረገ እንደሆነ አመልክተዋል። ስለዚህ በቀጣይ መሻሻል ያለበት ነገር ምንድነው? እነዚህን ሰዎች ወደ ሌላ አካባቢ እንዲሰፍሩ አድርጎ በጣም ምርታማ ቦታቸው ነው እና የጎርፍ ሁኔታ ወደ ተስተካከለ ደረጃ በሚደርስበት ጊዜ መደበኛ የምርት ስራቸውን መስራት በሚያስችሉበት ሁኔታ ላይ እንዲደርሱ ማድረግ ነው። ለዚህ የአማራ ክልል የአደጋ መከላከልና ዝግጁነት ኮሚሽንም በዚህ ረገድ እየሰራቸው ያሉ ስራዎች አሉ። ከነዛ መካከል እንግዲህ በዋናነት የድንኳን፣ የፕላስቲክ ሼድ፣ የዕለት የምግብ እርዳታን ለማድረስ ጥረት እየተደረገ ነው የሚገኘው። ከጨርጨራና እርብ ግድቦች ጋር ተያይዞ በተደጋጋሚ የሚነሱ ችግሮችም ወደፊት በጥናት ላይ ተመስርቶ የሚሰሩ ስራዎች እንደሚኖሩና ስጋቶች የሚወገዱበት ሁኔታ ይኖራል ብለዋል። በኢትዮጵያ አየር ትንበያ መስሪያ ቤት የምዕራብ አማራ ማዕከል የትንበያ ባለሙያ አቶ ጥላሁን ቡንዳሉት የዝናብ ሁኔታው እስከ ጥቅምት ሊቀጥል ስለሚችል ህብረተሰቡ አሁንም ጥንቃቄ እንዲያደርግ አሳስበዋል። ዓለም ነው መኮንን ለዶቼ ቬለ ራዲዮ ባህር ዳር።